درین کرات مت جاب اینورم بام نتر دانه و ولم یاشن فاو یا کبر و گیتام اکبرات میان فا کریسوس گیتانو یسوس کریسوس تمال سوی متان یسوس کریسوس حیوت نیست آن یسوس کریسوس یهیوت برانو ኢየሱስ ክርስቶስ ለሚያምን ሁሉ የዘላለም ህይወት ይሰጣል። በዚህ ቦታ የምትከታተሉን በተለይም ደግሞ በዩቲዩባችን ብዙዎቻችሁን እግዚአብሔር መንፈስ ያስተምራቸዋል፣ ይቀድሳቸዋል፣ ይባርካቸዋል፣ ይቀባቸዋል፣ ይልካቸዋል፣ ይፈውሳቸዋል፣ ኢንካሬጅ ያረጋቸዋል፣ ለክርስቶስ ኢየሱስ ቀን ደግሞ ያዘጋጃቸዋል። ዛሬ በዚህ ቦታ ሆኜ የምናገረው እኔ መብራቱ ተሻገር እባላለሁ። የእናንተ ወንድም ነኝ። ለእህቶቼ ለወንድሞቼ መልእክት አለኝ። በዚህ ዘመን መጨረሻ አብረን የእግዚአብሔር መንግስት እንዴት እንደምንሰራ እንዴት እንደምናሰፋ መጽሐፍ ቅዱስ የሚናገረውን ነገር አስተምራለሁ፣ ሰብካለሁ፣ መሰክራለሁ። አብራችሁ ከኛ ጋር እንድትቆዩ እንፈልጋለን። በዚህ ዩቲዩብ የምትከታተሉ እህቶቼና ወንድሞቼ በፍቅር የምጠይቃችሁ እንድትመዘገቡ እፈልጋለሁ። የኛ እንድትሆኑ ማለት በዚህ አገልግሎት ውስጥ እገባለሁ እና ሰፖርት አደርጋለሁ የምትሉ ሚሽን አችን እንድታገለግሉ በተለይ በኢትዮጵያ እንደገና በአፍሪካ በአውስትራሊያ በአሜሪካ በካናዳ በአውሮፓ እግዚአብሔር በሚልከን አገር ሁሉ የሚሽን ስራ እንሰራለን። ይሄ መጨረሻው ዘመን መጨረሻው ቀን እግዚአብሔር እዚህ አድርሶናል። መጽሐፍ ቅዱስ ሲናገር እነሆ በዓለም ሁሉ ላይ ይሄ መጨረሻው ዘመን ምልክቱ ምንድነው ብለው ሲጠይቁት ጌታ ኢየሱስ አንዱ ከሁሉም በላይ ምልክት ብሎ የተናገረው ማቴዎስ ምዕራፍ 24 ቁጥር 14 ላይ የተናገረው ቃል ነው። እሱ እንደዚህ ላል መለኮት የተናገረው ቃል እንደዚህ ነው። ለአሕዛብ ሁሉ ምስክር እንዲሆን ይሄ የመንግስት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻው ይሆናል። ኢየሱስ ክርስቶስ የሚመጣው ይሄ የክብር መንግስት ይሄ የኢየሱስ ክርስቶስ ወንጌል በዓለም ሁሉ ላይ ለፍጥረት ሁሉ ላይ ሲሰበክ ብቻ ነው። ጌታ ኢየሱስ ለሐዋርያቶች እንደዚህ ያላቸው ወደ ዓለም ሁሉ ሂዱ፣ ማርቆስ ምዕራፍ 16 ቁጥር 15 ላይ ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ፣ ያመነ ይድናል፣ ያላመነ ይፈረድበታል፣ ያመኑት ደግሞ ምልክቶች አሏቸው ብሎ ተናገረ። ጌታ ኢየሱስ ስሙ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ይሄን ቃል ከተናገረ ጀምሮ እስከ ዛሬ ድረስ ከሐዋርያቶች ጋር እንደነበረ ዛሬም ከኛ ጋር አለ፣ ከእናንተ ጋር አለ። ይሄ ኢየሱስ ዛሬም ቃሉን ያጸናል። ይሄ ኢየሱስ ዛሬም ታምር ያደርጋል። ይሄ ኢየሱስ ዛሬ እናንተን ይፈውሳል። ይሄ ኢየሱስ ዛሬ እናንተን ካረጅ ያደርጋል። ለምን ይወዳችኋል? ይወደናል። ኢየሱስ ክርስቶስ ህይወቱን ሰጥቶናል። ነፍሱን ለወዳጆቹ ከመስጠት የበለጠ ሌላ ፍቅር የለም። ከዚህ በለጠ ፍቅር አላየንም። ማንም ወዳጅ ህይወቱን ለኛ አልሰጠም። ኢየሱስ የእግዚአብሔር ልጅ ግን ህይወቱን በመስቀል ላይ ሰጠ። ስለዚህ ይወድሻል፣ ይወድሃል። ኢንካረጅ ያደርጋለሁ፣ ባርካለሁ። በዚህ አገልግሎት የምትከታተሉ ሁሉ እግዚአብሔር ይባርካችኋለሁ፣ እጸልይላችኋለሁ። ትምህርትን አስተላልፋለሁ፣ ስብከትን አስተላልፋለሁ፣ መዝሙሮችን አስተላልፋለሁ። ካሴቶች ታገኛላችሁ፣ መጽሐፎች ይኖሩናል። እግዚአብሔር ይመስገን። በሚሽን ስራችን ደግሞ ታዩናላችሁ፣ ትጸልዩልናላችሁ። እግዚአብሔር ይህን ደግሞ የሰጠን ጥበብ ነው፣ የሰጠን እውቀት ነው። ይሄ ወንጌል ይሰበክ ዘንድ በፍጥረት ሁሉ ላይ ይሄ ላይቭ እናስተላልፋለን በየጊዜው። እግዚአብሔር ስሙ የተባረከ ይሁን። ጌታ ኢየሱስ ይወዳችኋል፣ እወዳችኋለሁ። ጋድ ብለስ ዩ ጋድ ቢዩዝ ዩ